ሄሎ አንተ ሆይ እቃውን ማፈልጉ ከሆነ ለምን ግልጽ አነግረኝ? ይኸውልህ ይሄ እቃ እኮ ጥድ ሙቅ አይደለም። የሀገር ቅርስ እኮ ነው። የሀገር ቅርስ ደግሞ ስማ፣ ይኸውልህ ይሄ ነገር ታወቀ ማለት እኔም እኮ አንተ ሁለታችንም መቀመቅ ነው የምንወዳት። መቀመቅ ነው የምንገባት። ማሽ አሁን እዛ የተለመዱ ቦታ ነው፣ ማንም የለም አለ ወፍ እንኳን ዝራ አይልም አልኳር። ምን ነው አንቺ? ደሞ
ነውን? እሱስ አንዴ እጁ ተጨማልቁ። አንተ ግን ነህ ታገ? ካገር እኩል ካኔ እኩል ለሀገር አንገት የምትሰጠበት መስለኝ ነበር። ግን እነሱ ቢጤ ካዲ መሆን አስመስክራ ካዲ ነው። ካዲ አይደሉ። ካዲ ነው። ካዲ አፍይ ካዲ አይደሉ። ካዲ እሱ የሚተካልቃል አይደል? እኔ ካዲ አይደሉ። ይብቃን ከሰዓት አኳያ ከትወና ብቃት ባሻገር ጥሩ መልእክት አለው እና ይሄንን ጥሩ ዳይሬክተር ይዛችሁ በጥቂት ደቂቃ ውስጥ እንዲያልቅ ብታደርጉት ቆንጆ ነው። በእናንተ ላይ ደግሞ የትወና ጥበብ ቢኖር ጩኸት ነው። አላስፈላጊ ጩኸት ይታያል። ያን አላስፈላጊ ጩኸት መተውና ትክክለኛ ካራክተር ይዞ በትክክለኛ ስነ ቃል ፊደሉም እንዲሰማ እንዲደመጥ ማድረግ፣ ይህንን ካደረጋችሁ ቆንጆ ስራ ይሆናል። የጥቂት ደቂቃዎች ቆንጆ ስራ። አመሰግናለሁ።